ይህንን ዘይት ተጠቅማችሁ ጸጉሬ አላደገም ብትሉ ከዚህ የተለየ ዘይት ከየትም አይመጣላችሁም። የሚገርም ውደኛ የሆነ ጸጉር በአጭር ጊዜ የሚያሳድግ እንዲሁም ጸጉር እንዳይሰባበርና እንዳይነቃቀል የሚያደርግ ጸጉር የሚያለሰልስ ሁልጊዜ በየቀኑ የምትጠቀሙት ዘይት ይዤላችሁ መጥቻለሁ። ቪዲዮ እስከ መጨረሻ ተከታተሉት። ቀጥታ ወደ አሰራሩ እንገባለን። ውድ ቤተሰቦቼ አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ ብዝት ይበልልኝ። ውድ ቤተሰቦቼ የቪዲዮ እስከ መጨረሻ ተከታተሉት። በጣም በጣም የሚገርም የጸጉር ዘይት ነው። እንደምታዩት እዚህ ጋር ሁለት አቮካዶ በዚህ መልኩ አድርግ ያለው ሁለት አቮካዶ። እናንተ በብዛት መጠቀም ከፈለጋችሁ የፈለጋችሁትን ያክል ሰርታችሁ ማስቀመጥ ትችላላችሁ። እንዲሁም የአቮካዶ ፍሬውን በዚህ መልኩ ቆራርጬ ሰራዋለሁ። ቀጣይ ደግሞ የወረቀል ጋር ጨምሬበታለሁ። እንዲሁም ቁርንፉድ 10 ፍሬ ጨምሬያለሁ። ውድ ቤተሰቦቼ የሚገርም የጸጉር ዘይት ነው። ቪዲዮውን እስከ መጨረሻ ተከታተሉት። እናንተ በፈለጋችሁት እናንተ በሚመቻችሁ ዘይት መስራት ትችላላችሁ፣ ከሌላችሁ ማለት ነው። ካላችሁ ግን በኮኮና ዘይትና በወይራ ዘይት ብትሰሩት ይመረጣል። የወይራ ዘይትና የኮኮና ዘይት ካላችሁ በሁለቱ ስሩት። በጣም የሚገርም የሚገርም የጸጉር ዘይት ነው። እኔ እስከ ዛሬ ድረስ ለመጀመሪያ ጊዜ ነው ይሄ በአቮካዶ ዘይት የምሰራው። በጣም ያስደነገጠኝ ገራሚ የሆነ የጸጉር ዘይት ነው። ጸጉር እንዴት እንደሚያለሰልስና ጸጉር እንዴት በአጭር ጊዜ እንደሚያሳድግ እኔ በራሴ ሞክሬ አይቼዋለሁ። ውድ ቤተሰቦቼ ተጠቅሜ ሰርቼ ተጠቅሜ አሁን ወር ሆኖኛል ማለት ነው። ይህን ቪዲዮ ከሰራሁት ወሬ ነው እና በዚህ መልኩ አድርጋችሁ ስሩት፣ ትወዱታላችሁ። በጣም አሪፍ ነው። እንግዲህ እስካሁን የጨመርኩት አይታችኋል፣ የአቮካዶ ሁለት አቮካዶ እና የአቮካዶ ፍሬ እንዲሁም የወረቀል ጋር እና 10 ፍሬ ቁርንፉድ ጨምሬ ያለው። በዚህ መልኩ በእሳት አድርጌ ነው የምሰራው። እናንተ በእንፋሎቱ መስራት ትችላላችሁ፣ ግን በእሳት እኔ ድብና አድርጌ ቀስ እያልኩኝ እሳት ቀንሼ ነው ማበስለው። እንዲሁም አቮካዶ መስራት ከፈለጋችሁ የአቮካዶ ብቻ ዘይቱን ማውጣት ከፈለጋችሁ አቮካዶ በብዛት ያስፈልጋችኋል፣ ብዙ አቮካዶ ያስፈልጋችኋል። አቮካዶውን በእሳት በዚህም በደንብ አድርጋችሁ በእሳት ስታደርጉት አቮካዶውን እየደረቀ ዘይቱ ይወጣል። ምርጥ ዘይት ነው የሚወጣው፣ ግን አቮካዶ ብዙ አቮካዶ ነው የሚያስፈልጋችሁ ማለት ነው። እኔ ግን አሁን በዚህ መልኩ ዘይት ጨምሬ የአቮካዶውን ዘይት በደንብ አወጣዋለሁ። ሁለት አቮካዶ ነው የተጠቀምኩት። እዚህ ሀገር አቮካዶ በጣም ውድ ስለሆነ አይቻልም፣ ሁለት በቂ ነው። አንድም ካላችሁ አንዱንም መስራት ትችላላችሁ ውድ ቤተሰቦቼ። እንዲሁም የአቮካዶ ፍሬ የሚገርም ነው። መጨረሻ ላይ ታዩታላችሁ። ሳጠለው ለካ መበላትም ይቻላል ማለት ነው። ከተቀቀለ ይበስላል፣ ልክ እንደ ድንች ነው የሚሆነው። እና ውድ ቤተሰቦች አያችሁ፣ በዚህ መልኩ በደንብ አድርጌ እሰርችዋለሁ። ላይክ እና ሰብስክራይብ ማድረግ እንዳትረሱ ውድ ቤተሰቦቼ። ቪዲዮውን ከወደዳችሁት ላይክ ማድረጋችን እንዳትረሱ፣ እንዲሁም ሰብስክራይብ አድርጉ ምለቃቸውን ቪዲዮዎች እንዲደርሳችሁ። የደወሉን ምልክት ስትጫኑ በየጊዜው ምለቃቸውን ቪዲዮ ይደርሳችኋል ማለት ነው። አያችሁት፣ በዚህ መልኩ ቀስ እያልኩ በእሳት አበስለዋለሁ። አሁን በዚህ መልኩ ጨርሼ እለታለሁ። ይኸው አያችሁ ዘይቱ ምን እንደሚመስል። ዋው የሚገርም ነው። በየቀኑ መጠቀም ትችላላችሁ። ጸጉራችሁ ታጥባችሁ ጸጉራችሁ ለመታጠብ ስትሉ መጠቀም ትችላላችሁ። እንዲሁም ውህድ ምናምን ስትሰሩ የጸጉራችሁ በዚሁ መጨመር ትችላላችሁ። ውድ ቤተሰቦቼ ለመጀመሪያ ጊዜ ነው የአቮካዶ ዘይት ስሰራ። በጣም ገራሚ ገራሚ የሆነ የአቮካዶ ዘይት ነው። ትወዱታላችሁ። እንግዲህ በዚህ መልኩ አልቆለታል፣ በርዶልኛል። ውድ ቤተሰቦች አሁን ቀጥታ አጠለዋለሁ። ዋው
ባለፈ የለቀኩላችሁን ቪዲዮ ወዳችሁታል። ዘይት ምርጥ ዘይት ነበረ የሰራውላችሁ፣ እንዲሁም እሱ በጣም ተመችቶኛል። ይሄ ደግሞ ለየት ያለ የአቮካዶ ዘይት ስለሆነ በጣም የገረመኝ ጸጉር የሚያለሰልስ እንዲሁም ጸጉራችሁ እንዳይነቃ፣ አንድ ጸጉር ጠብ አይልም መሬት ላይ ጸጉር እንዳይነቃቀል ያደርጋል። እንዲሁም ጸጉራችሁ ጫፉ ጫፉ ላይ ልስልስ ነው የሚያደርግላችሁ። አያችሁት? በዚህ መልኩ አጠለዋለሁ። ትንሽ አልበረደም፣ ትንሽ ትኩስ ነው። ያቃጥላል ትንሽ ማለት ነው። አያችሁት? ዋው! አሁን ቀጥታ በዚህ መልኩ አጠለዋለሁ። እዩት፣ ውፍረቱ ውፍረቱ የዘይቱ ውፍረት ልነግራቸው አልችልም። ውጭ ማስቀመጥ ይቻላል። በደንብ አድርጌ በእሳት ስለሰራሁት ውጭ አስቀምጣችሁ መጠቀም ትችላላችሁ፣ ምንም አይበላሽም። ግን በእንፋሎት ከሆነ ሊበላሽባችሁ ውሃ ምናምን ስለሚኖረው ሊበላሽባችሁ ስለሚችል በእንፋሎት ስትሰሩ ፍሪጅ ውስጥ ነው ግዴታ ማስቀመጥ ያለባችሁ። እዩት፣ አንድ የሚቀር የለም። በደንብ አድርጌ ጨምቄ ነው የማወጣው። የሚገርም የሚገርም ዘይት ነው። ዋው! እና ተጠቀሙት ውድ ቤተሰቦቼ። ያው ሰብስክራይብ ማድረጋችሁን አትርሱ። ላይክ አድርጉ፣ ሰብስክራይብ አድርጉ። ሀሳብ አስተያየት ካላችሁ ኮሜንት ላይ አስቀምጡልኝ። እዩት የሚገርም አሁን እንትኑ ፍሬውን አያችሁት? ብስል ብሎ ፍትፍት ነው ያለው። ብስል አለ፣ ልክ እንደ ድንች ማለት ነው። እዩት ፍሬው በደንብ አድርጌ፣ አንድ ዘይት የለውም። እዩት እንዴት እንደጨመቅኩት። እጅ ራሱ ማለት ለልስልስ ነው የሚያደርገው። እጃችሁ ራሱ በቃ ቆዳችሁን በጣም ልስልስ ሶፍት ነው የሚያደርግላችሁ። አያችሁት ውፍረቱ? ዋው ዋው ዋው! እውነት የሚገርም ዘይት ነው። ዘይት ከምትገዙ ብራችሁ ከምታቃጥሉ ዝም ብላችሁ ብራችሁ ከምታጠፉ በዚህ መልኩ በቀላሉ በቤታችሁ ውስጥ ሰርታችሁ መጠቀም ትችላላችሁ። እኛ ደግሞ እንደዚህ ሰርተን ስናቀርብላችሁ እናንተ ተጠቅማችሁ አይታችሁት ከጠቀማችሁ ደግሞ ሰብስክራይብ አድርጉ፣ ላይክ አድርጉ። ሀሳብ አስተያየት ካላችሁ ኮሜንት ላይ አስቀምጡ። ተመቸን ተስማማን ብላችሁ ሀሳብ አስተያየታችሁ አስቀምጡልን። ለእኛ ደግሞ ያበረታታናል ማለት ነው። ውድ ቤተሰቦቼ ብዙ ልጆች ኮሜንት ላይ እየጻፋችሁልኝ ነው። በጣም አመሰግናለሁ ውድ ቤተሰቦቼ ለጥሩ ሀሳባችሁ አስተያየታችሁ በጣም እጅግ አድርጌ አመሰግናለሁ። እዩት፣ ዋው! አያችሁት? እጅ ራሱ ልስልስ ነው የሚያደርገው። እዩት እንግዲህ በዚህ መልኩ አጠለዋለሁ። ቀጥታ አንድ የሚቀር የለም። የሳህኑ ራሱ ሞጠጥ አድርጌ ጸጉሬን ተቀብቼዋለሁ። እዩት እንግዲህ ውፍረቱን፣ እዩት ከለሩ፣ ዋው! ሽታው ራሱ ልነግራቸው አልችልም። በጣም ቆንጆ ሽታ ነው ያለው። በየቀኑ ብትቀቡት ምንም አይነት ሽታ የለውም። ጸጉራችሁ ታጥባችሁ ራሱ ብትቀቡት ምንም አይነት ሽታ የለውም። እርጥብ እያለ ትንሽዬ ተቀብታችሁ ከዛ ከደረቀ በኋላ ጸጉራችሁ በደንብ አድርጋችሁ ልክ እንደ ቅባት ሳታበዙት እንደ ቅባት ተቀቡት፣ በየቀኑ የምትቀቡት ከሆነ እዩት ውፍረቱ ሲያምር! ዋው ዋው ዋው! ራሴን አድንቅ ያለው እውነት ለመናገር ይህንን ዘይት ሰርቼ ራሴን ነው ያደነቅኩት። ይኸው ይህንን ይመስላል ውድ ቤተሰቦቼ፣ እንደምትወዱት ተስፋ አደርጋለሁ። በእርግጠኝነት 100% እርግጠኛ ሆኜ የምናገረው በጣም በጣም አሪፍ ዘይት ነው። እንግዲህ ከተመቻችሁ ሀሳብ አስተያየት ካላችሁ ኮሜንት ላይ አስቀምጡልኝ። የዛሬ ቪዲዮ እንግዲህ ይሄንን ይመስል ነበር ውድ ቤተሰቦቼ፣ ሰርታችሁ እንደምትጠቀሙት ተስፋ አደርጋለሁ።
የጓደኛዬን ጸጉር በዚህ መልኩ እየቀባዋት ነው። ውድ ቤተሰቦች ጸጉራችሁ ስትቀቡ ማሳጅ አድርጉ። ማሳጅ ግዴታ ስለሆነ ማሳጅ አድርጉ፣ ጸጉራችሁ እንዲያድግላችሁ ከፈለጋችሁ። እንግዲህ የዛሬ ቪዲዮ ይህንን ይመስል ነበር። ስለተከታተላችሁኝ አመሰግናለሁ። ሰብስክራይብ፣ ላይክ ማድረጋችሁ እንዳትረሱ። በሌላ ቪዲዮ እስከምንገናኝ ደህና ቆዩ።